ለምን ስለ ሴክስ ሁሌ ማን ደነገረው አላውቅም መንገድ ይነበር 20 ሺህ ብር ነው ኮንፈረንስ ላዘጋጅ ነው ብላ ተቀበለች አዛቦችም አሉ እሷ ማናት ከየት ነው የመጣችው በምን አይነት ምክንያት ይሄንን ፕሮግራም ለተሳተፍ ቻለች ባክግራውንዷን አጥንተዋል ወይ የሚለውን ለመጠየቅ ነው እዚህ ድረስ የመጣሁት ማለት ነው ያዘናችሁብኝንም ነገር ስትነግሩኝ እንዲቀርጽ ለዛ አይነት ነገር እንመለከታለን አንደኛ ክብር ፈላጊነት ነው ሁለተኛ ጥቅም ፈላጊነት ነው ጥቅም ስለምፈልግ ነገሌ በነበረች እዚህ ማለት ነው ቸርች አፍሳ ነው እዚህ መጣችሁ ለግበራ ያስቀመጠው 30 ሺህ ብር ስፒከር ገዛለሁ አለችው ማን ነው እዛ እሷ ጋር የሚያመልክ የነበረ ወንድም ነው አሁን ለምሳሌ እሷ ያየችው ዘማሪው እነማን ናቸው ከሰላም ጋር የግል ጠብ የለኝ ትላንትና በተለያየ በማይጠቅም መንገድ ስትሮት በነበረች ሴት ሲተች ለምን ወንጌል ትቶ ስለ ሴክስ ለምን ይወራል ተመለከተ ታረ ለምን ሳገባም ሷለ እኮ መከራች እኮ ምክር ነው ከመከራች እንደዛ አይደለም ሰው ለምትገሰጽ ስትገሰጽ እንደዚህ እኮ አይደለም ኮማን ከሰላም ጋር ከነብይ ሰላም ስለ ሴክስ ኢየሱስ ክርስቶስ ስበኩ ብሏል ያንን ፕሮግራም ኦሬዲ ከስረናል ማለት ይችላል አንተ እሷ ከተናገረችው ነገር የደበረህ የተጠየፍከው እንደ እግዚአብሔር ቃል አይደለም ምትለው ነገር ስለዚህ እነዚህ ሰዎች ንስሐ ልገቡ ይገባል አይ ስለ ሁሉ ሰው ለምን ያንን ፕሮግራም ኦሬዲ ከስረናል ማለት ይችላል እናንተ እንዲህ ያስቆጣችሁ ምክንያት ምንድነው አንድ ቀን ሙሉ ሰላም አጣው ፓስተር ሄኖክ ሲንገል በጣም ሼም ነው እሷ ማናት ቃናቸው ሴክስ እየሰሩ ቪዲዮ የሚቀርጹ ነቢያቶች አሉ እግዚአብሔርን የፈሩ የሚኖሩ ሰዎች አሉ ሁሉ አገልጋይ ማሳጅ ተጠቃሚ ነው ወይ ዘማሮች ሴክስ ሲያደርጉ በቪዲዮ ማብራሪያ አልፈልግም